ሰላም ጤና ይስጥልኝ ተወዳጆች እንዴት አላችሁ? በዛሬ ቪዲዮአችን ኮስት ኤንድ ማኔጅመንት አካውንቲንግ 2 ላይ ትንሽ ቆይታ የምናደርግ ይሆናል። በዚህም ቆይታችን ከሲቪፒ ወይም ኮስት ቮሊዩም ፕሮፊት አናሊሲስ እና የቫሪያብል ኮስት ኤንድ አብዞርቤሽን ኮስት ዲፈረንስ የዲስከስ የምናደርግ ይሆናል ማለት ነው። ኤግዚት ኤግዛም ላይ ደግሞ ጥያቄ ይኖራችኋል ተብሎ ከሚታሰቡ ኢምፖርታንት ከሆኑ ቻፕተሮች መካከል አንዱ ቻፕተር ነው። ኮስት ኤንድ ማኔጅመንት ኦፍ አካውንቲንግ 2 ላይ ነው የሚገኘው ሲለበሱ ላይ። ሲቪፒ ምንድን ነው? ኮስት ቮሊዩም ፕሮፊት አናሊሲስ ምንድን ነው? እንዴት አድርገን ነው ሲቪፒ አናሊሲስ ኮንዳክት የምናደርገው የሚለውን የምንመለከት ይሆናል ማለት ነው በዚህ ቪዲዮአችን። መጀመሪያ ላይ ሲቪፒ ራሱ ምንድን ነው? ኮስት ቮሊዩም ፕሮፊት አናሊሲስ ስንል ወይም ደግሞ ሲቪፒ አናሊሲስ ስንል ምንድን ነው? It studies or analyzes the relationship between cost, volume and profit as the name indicates. በኮስት በቮሊዩም ወይም ደግሞ ኳንቲቲ ኦፍ ፕሮዳክት እና በፕሮፊት መካከል ያለውን ግንኙነት የሚያጠና ኮቭ ሙቭመንታቸውን አናላይዝ የምናደርግበት ቴክኒክ ነው ማለት ነው። It studies the behavior and relationship among total revenue, total cost and operating income as the change occurs in units sold, the selling price, the variable cost per unit and fixed cost of the product. እነዚህ ኤሌመንቶች በተቀያየሩ ቁጥር ሁሉ ኮስት ላይ ያላቸው ኢምፓክት፣ ቮሊዩም ላይ ያላቸው ኢምፓክት፣ ኦፕሬቲንግ ኢንከም ላይ ያላቸው ኢምፓክትን ቼክ የምናደርግበት የአናሊሲስ አይነት ነው ማለት ነው። ስለዚህ በእነዚህ ቫሪያብሎች መካከል ያለውን ኮሪሌሽንሺፕ የምናጠናበት አናሊሲስ ቴክኒክ ነው ማለት ነው። ፋንዳሜንታል የሆኑ አሰምሽኖች አሉ። እነዚህ ሲቪፒ አናሊሲስ በመስራት ሂደት ውስጥ ፋንዳሜንታል የሆኑ ፋውንዴሽናል የሆኑ አሰምሽኖች አሉ። እነሱን አሰምሽኖች ካየን በኋላ ቀጥታ ወደ ፖይንቶቹ እንሄዳለን፣ ወይም ደግሞ ምን አይነት አናሊሲሶች አሉ የሚለውን እንሄዳለን ማለት ነው። የመጀመሪያው ፋንዳሜንታል የሆነ አሰምሽን change in production or sales volumes are the sole cause for cost and revenue change. በኦፕሬቲንግ ፔሪድ ወይም ደግሞ በካምፓኒው ላይ ቶታል ኮስታችን እና ቶታል ሬቨኒዋችንን ድራይቭ የሚያደርጉት ወይም ደግሞ የቼንጅ ኮዝ የሆኑት ፕሮዳክሽን ወይም ሴልስ ቮሊዩም ነው ብሎ ያስባል። ሴልስ ቮሊዩም that means production is the reason for the change in cost and revenue. ስለዚህ ካምፓኒው ሬቨኒውንም ኮስትንም እንዲቀየር የሚያደርገው ብቸኛ ፋክተር የፕሮዳክሽን ወይም ደግሞ የሴልስ ቮሊዩም ወይም የኳንቲቲ ቼንጅ ነው ብለን አስዩም እናደርጋለን። የመጀመሪያ አሰምሽናችን። ሁለተኛ አሰምሽናችን ደግሞ ቶታል ኮስቶች በሁለት ይከፈላሉ። ፊክስድ ኮስት እና ቫሪያብል ኮስት ብለን እንከፍላቸዋለን። ኤቭሪ ኮስት should be classified as either a variable cost or a fixed cost ብሎ አስዩም ያደርጋል። ሶስተኛ አሰምሽናችን ደግሞ revenue and cost behavior can be graphed as a linear function by using straight line linear function ናቸው። በሌላ ቋንቋ ቶታል ኮስታችንም ቶታል revenueአችንም can be explained as a linear function of quantity. ድራይቭ የሚደረጉት ቼንጅ የሚደረጉት በማን ነው ብለናል? በኳንቲቲ ቼንጅ ነው ብለናል። ስለዚህ እንደ ሊኒየር ፈንክሽን ግራፍ ይደረጋሉ። ግራፋቸው ስትሬት ላይን ነው የሚሆነው ማለት ነው። ሊኒየር የሆነ ሪሌሽንሺፕ አለ። በሌላ ቋንቋ there is a linear relationship between total cost and quantity, and also there is a linear relationship between total revenue and quantity. So the quantity is the independent variable, whereas the total cost is dependent variable. The movement of total cost totally depends or relies on the movement of the quantity. And here also we have to assume that the total movement in total revenue relies on the movement in quantity ብሎ ነው assume ያደረገው ማለት። ስለዚህ ሊኒየር የሆነ ሪሌሽንሺፕ አላቸው። ሊኒየር ሪሌሽንሺፕ አላቸው ማለት ቶታል ኮስት እና ኳንቲቲን ግራፍ ላይ ብስሏቸው ስትሬት ላይን የሆነ ግራፍ ነው ያለው ቶታል ኮስት ማለት ነው። ቶታል ሬቨኒው እና ኳንቲቲ ብስሏቸው እንደዚሁ ግራፍ ላይ ሊኒየር የሆነ ወይም ስትሬት ላይን የሆነ ግራፍ ያሳያሉ። ምክንያቱም they do have a linear relationship አላቸው ማለት ነው። ሊኒየር የሆነ ሪሌሽንሺፕ አላቸው የሚለው አሰምሽን ነው። አራተኛው ሴሊንግ ፕራይስ ፐር ዩኒት፣ ቫሪያብል ኮስት ፐር ዩኒት and total fixed costs are known in advance and they are also constant ብለን ነው አስዩም የምናደርገው። ሴሊንግ ፕራይስ፣ ቫሪያብል ኮስት ፐር ዩኒት፣ ሴሊንግ ፕራይስ ፐር ዩኒት፣ ቫሪያብል ኮስት ፐር ዩኒት እና ቶታል ፊክስድ ኮስት ናውን ነው። ይህን ደግሞ ቫሪ አያረጉም፣ ፍላክቹዌት አያረጉም፣ ኮንስተንት ናቸው ብለን አስዩም እናደርጋለን ማለት ነው። ባለፈውም ይህንን ኮንሰፕት አንስተን አውርተናል። in many cases only single product will be analyzed. በጣም በብዙ ሲቹዌሽኖች አናላይዝ የምናደርገው ካምፓኒው አንድ አይነት ፕሮዳክት ብቻ ያመርታ ብለን አስዩም ነው የምናደርገው። መልቲፕል ፕሮዳክት ላይ ግን ሲቪፒ አናሊሲስን አፕላይ እናካልን we have to take into consideration of this critical assumption. The relative sales proportions are known and constant ብለን ነው የምናስበው። ለምሳሌ ኤክስ እና ዋይ ከሆነ የሚያመርተው
ኦኬ ኤክስ እና ዋይ ኮምቢኔሽናቸው የኤክስ እና የዋይ ሚክስቸር ወይም ኮምቢኔሽናቸው ናውን ነው። አንድ ኤክስ ሲሸጥ ጊዜ ዋይ ምን ያህል ዋይ ይሸጣል አይ ሚን አንድ ኤክስ ሲሸጥ ጊዜ ካምፓኒው ምን ያህል ዋይ ይሸጣል የሚለው ለምሳሌ 3 ከሆነ አንድ ኤክስ በአመረተና በሸጠ ቁጥር ሁሉ 3 ዩኒትስ ኦፍ ዋይ የሚያመርትና የሚሸጥ ከሆነ ይሄ ሚክስቸር ኮንስታንት ነው ብለን ነው የምናስበው። ኦኬ ይሄ ፕሮፖርሽን ኮንስታንት ነው አይቀያየርም። በሌላ ቋንቋ ኤክስ ለምሳሌ 2 ከሸጠ ዋይ ስንት ይሆናል ማለት ነው 6 ይሸጣል ብለን ነው አስዩ የምናደርገው። ሶ ሚክስቸራቸው ሴልስ ሚክስቸራቸው የፕሮዳክቶቹ ኮንስተንት ናቸው ብለን አስዩ እናደርጋለን። ስለዚህ በብዙ ኬዝ ለሲንግል ፕሮዳክት ለሚያመርቱ ካምፓኒዎች ናቸው ሲቪፒ አናሊሲስ የምንጠቀመው። ግን መልቲፕል ፕሮዳክት ለሚያመርቱ ካምፓኒዎች እንጠቀመው ካልን ይሄ አሰምሽን ክሪቲካል ነው ማለት ነው። ታይም ቫሉ ኦፍ መኒ ኢዝ ኢግኖርድ ሂር። ሲቪፒ አናሊሲስ ላይ ታይም ቫሉ ኦፍ መኒ ኢግኖር ይደረጋል፣ ኮንሲደር አይደረግም ማለት ነው። በሌላ ደግሞ ኢንቬንተሪ ቼንጃችን ዜሮ ነው። በሌላ ቋንቋ ያመረትነው ሁሉ ይሸጣል ተብሎ ነው አስዩ የሚደረገው። This means that the quantity of output sold in period is the same as the quantity of output produced in the same period. Within this period ያመረትነው በሙሉ within this period እንሸጠዋለን ብለን ነው አስዩ የምናደርገው ማለት ነው። So there will be no change in inventory ብለን ነው አስዩ የሚያደርገው ማለት ነው። So those are the foundational assumption while we are conducting a CVP analysis. So CVP analysis እንሰራ ጊዜ እነዚህን በአይምሯችን ውስጥ ማስቀመጥ አለብን ማለት ነው። አንደኛ ቶታል ኮስታችንና ቶታል ረቨኒዋችን የሚቀይረው ኳንቲቲ ብቻ ነው። የኳንቲቲ መለዋወጥ ብቻ ሴልስ ቮሊዩም መለዋወጥ ብቻ ነው ቶታል ረቨኒዋችንና ቶታል ኮስታችንን ቼንጅ የሚያደርገው የሚለው ነው። ሁለተኛ ቶታል ኮስታችን በሁለት ይከፈላል፣ ፊክስድ ኮስት እና ቫሪያብል ኮስት ብለን እንከፍለዋለን ነው የሚለው ነው። ሶስተኛው ደግሞ በግራፍ ስንስላቸው ረቨኒው ሊኒየር ስለሆነ በረቨኒውና በኳንቲቲ መካከል ያለው ሪሌሽንሺፕ ሊኒየር ሪሌሽንሺፕ ስለሆነ በግራፍ ስንስለው የረቨኒው ግራፋችን ስትሬት ላይን ይሆናል። የኮስትም እንደዛው ከኳንቲቲ ጋር ያለው ሪሌሽንሺፕ ሊኒየር ስለሆነ በግራፍ ስንስለው ጊዜ ስትሬት ላይን ይሆናል። ሴሊንግ ፕራይስ ፐር ዩኒት፣ ቫሪያብል ኮስት ፐር ዩኒት እና ቶታል ፊክስድ ኮስት ኮንስታንት ናቸው ብለን ነው አስዩ የምናደርገው ማለት ነው። ኦኬ ሲቪፒ አናሊሲስ ለብዙ ጊዜ ሲንግል ፕሮዳክት አንድ አይነት ፕሮዳክት ብቻ ለሚያመርቱ ካምፓኒዎች ናቸው አፕሊኬብል የሚሆነው። መልቲፕል ፕሮዳክት ለሚያመርቱት ግን አፕላይ እናድርገው ካልን ሴልስ ሚክሱ ኮንስተንት ነው ብለን አስዩ ማድረግ መቻል አለብን ማለት ነው። ታይም ቫሉ ኦፍ መኒ እዚህ ጋር ቦታ የለውም። ኦኬ ሌላው ደግሞ የተመረተ ሁሉ ይሸጣ ብለን ነው አስዩም የምናደርገው ማለት ነው። ሶ ዶስ አር ዘ ኢሴንሻል ፎርሙላስ ኦፍ ሲቪፒ አናሊሲስ። ሲቪፒ አናሊሲስ ኢሴንሻል የሆኑ ፎርሙላዎቹ እነዚህ ናቸው። ሌሎቹ ፎርሙላዎች ሁሉ ከዚህ ነው ድራይቭ እያደረግናቸው የምንሄደው። የመጀመሪያው ፎርሙላችን revenue minus variable cost minus fixed cost is equal to operating income. As you know, operating income of the company is equal to total revenue minus total cost. Okay? Operating income ማለት ካምፓኒው ጠቅላላ ያገኘው revenue minus total cost አድርገን ነው የምናገኘው። እሺ ስለዚህ operating income is equal to ቅድም ብለናል operating income is equal to okay በዚሁ assumption operating income is equal to total revenue minus total cost ማለት ደግሞ ምን ማለት ነው ብለናል ቅድም total variable cost plus total fixed cost ነው ብለናል። ኦኬ ስለዚህ በሌላ ቋንቋ operating income is equal to total revenue minus total variable cost minus total fixed cost ይሆናል አይደል? ማይነስ ሁለቱንም ስለሚያባዛ ማለት ነው። so this is the fundamental formula that we have to use in order to conduct a CVP analysis. So revenue is equal to, operating income is equal to revenue minus total costs. ሁለቱ ኮስቶች ማለት ነው። variable cost እና fixed cost ይቀንሳሉ ከሬቨኒዋችን ያኔ operating income ላይ እንደርሳለን። operating income is an income before tax የምንለው ነው ማለት ነው። where the following supporting equation holds. እነዚህ ይሄ ፋንዳሜንታል ነው። ከዛ supporting የሆኑ ሁለት ደግሞ ኢኩዌሽኖች አሉ። የመጀመሪያው supporting equation revenue ነው። revenue is equal to P times Q. ሴሊንግ ፕራይስ ፐር ዩኒት ታይምስ ኳንቲቲ ሶልድ አይደለ? ለምሳሌ የአንድ ዋጋ መሸጫው 5 ብር ከሆነ 100 ዩኒት ከሸጠ ካምፓኒው በዚህ ፔሪድ አጠቃላይ ሬቨኒው ስንት ይሆናል ማለት ነው? 5 ሲባዛ 100 ሶ ሴሊንግ ፕራይስ ፐር ዩኒት multiplied by the quantity. ሶ ቅድም ለዛ ነው ኳንቲቲ is the only reason for change in revenue ያለው። ምክንያቱም ሴሊንግ ፕራይስ ፐር ዩኒቱ ኮንስታንት ነው ብለናል። ኦኬ ኮንስታንት ነው። ስለዚህ ቶታል ሬቨኒዋችን እንዲጨምር የሚያደርገው የሴልስ ቮሊዩም መጨመር ነው ማለት ነው። ኦኬ ሶ the movement of total revenue totally relies or depends on the movement on sales volume የሚለውን በደንብ ማወቅ አለብን ማለት ነው። ሶ ይሄ የመጀመሪያው ፎርሙላችን ነው። ሁለተኛው ደግሞ variable cost የምንለው ነው። total variable cost is equal to variable cost per unit times quantity. so variable cost per unit ምንድነው ብለናል?
ኮንስተንት ነው ብለናል። ቫሪያብል ኮስት ፐር ዩኒት ኮንስተንት ነው ብለናል ቅድም አሰምሽናችን ላይ። ቶታል ቫሪያብል ኮስታችን እንዲቀየር የሚያደርገው የማን መቀየር ብቻ ነው? የኳንቲቲ ሙቭመንት ብቻ ነው። ኳንቲቲያችን በጨመረ ቁጥር ሁሉ ቶታል ቫሪያብል ኮስታችንም ይቀይራል ማለት ነው። ቶታል ኮስት ደግሞ የማና የማን ድምር ነው? ቶታል ቫሪያብል ኮስት እና የቶታል ፊክስድ ኮስት ድምር ነው። ቶታል ፊክስድ ኮስት ኮንስተንት ነው። ኦኬ አወር ቶታል ፊክስድ ኮስት ኢዝ ኮንስተንት ኮስት ፊክስድ ኮስት ነው ብለናል። ስለዚህ ቶታል ኮስታችን እንዲቀየር የሚያደርገው የማን መቀየር ነው? ቶታል ቫሪያብል ኮስት መቀየር ነው። ቶታል ቫሪያብል ኮስታችን ደግሞ እንዲቀየር የሚያደርገው ማን ነው? ኳንቲቲ ነው። ስለዚህ በሌላ ቋንቋ ቶታል ኮስታችንን ሙቭ እንዲያደርግ የሚያደርገው ብቸኛው ቫሪያብል በዚህ አሰምሽን ኳንቲቲ ነው ማለት ነው። ኦኬ ቶታል። ስለዚህ ቶታል ሬቨኒዋችንና ቶታል ኮስታችን ቼንጅ የሚያደርጉት በኳንቲቲ ቼንጅ ምክንያት ነው የሚለውን አሰምሽን እንትን ለማድረግ ያህል ነው። So those are the fundamental or the essential CVP analysis formulas. ከዛ ይሄንን ኤክስቴንድ እያደረግን ነው የምንሄደው። አንድ በጣም ፓወርፉል የሆነ ቱል አለ which is known as contribution margin የምንለው። Manipulation of basic equation yields an extremely important and powerful tool extensively used in cost accounting which is known as contribution margin. Okay? So this is very important. The CVP analysis and understand ለማድረግ የግዴታ contribution marginን አንደርስታንድ ማድረግ ይጠበቅብናል ማለት ነው። ምንድነው ኮንትሪቢዩሽን ማርጂን ስንለው? ኮንትሪቢዩሽን ማርጂን ኢዝ ኢኳል ቱ ሬቨኒው ማይነስ ቫሪያብል ኮስትስ this part of the equation. Contribution margin is equal to revenue minus variable cost. So is contribution margin is the profit after deduction of the variable cost. It's revenue after deduction of variable cost. ከሬቨኒዋችን ውስጥ ቫሪያብል ኮስቱን ብቻ ስናነሳለን ስንቀንስለት የሚቀረው መጠን ኮንትሪቢዩሽን ማርጂን ይባላል። በዚህኛው ሳይድ ዲፋይን ስናደርገው በዚህኛው ሳይድ ደግሞ ዲፋይን ስናደርገው ጊዜ ምንድነው? Contribution margin is a profit which is left over to cover our fixed costs and to satisfy our target operating income. Contribution margin ማለት ፊክስድ ኮስት ከመቀነሱ በፊት ያለ ትርፍ ነው። ኦኬ ስለዚህ በሌላ ቋንቋ ኮንትሪቢዩሽን ማርጂን ማለት የካምፓኒው ማርጂን ነው። ምንን ከቨር ለማድረግ የምንጠቀምበት? ፊክስድ ኮስቱን ከቨር ለማድረግና የካምፓኒው ታርጌት የሆነውን ኦፕሬቲንግ ኢንከም አቺቭ ለማድረግ የቀረን የማርጂን መጠን ነው ማለት ነው ኮንትሪቢዩሽን ማርጂን። ሶ ኮንትሪቢዩሽን ማርጂን is the difference between revenue minus variable cost. The only cost which is deducted from revenue is variable cost ነው። ኦኬ ያልተቀነሰ ማን አለ ማለት ነው? ፊክስድ ኮስት አለ። ስለዚህ ያ ፊክስድ ኮስት ከኮንትሪቢዩሽን ማርጂኑ ላይ ስንቀንሰው okay when we deduct fixed costs from contribution margin we can reach on operating income. so the contribution margin ውስጥ ሁለት ነገር አለ ማለት ነው። አንደኛ fixed cost ከዛ fixed cost ሲነሳለት ጊዜ ደግሞ ማን አለ ማለት ነው? operating income. so contribution margin is a margin left over to cover our fixed costs and to achieve our target operating income. በሌላኛው መጠን ደግሞ contribution margin is a margin which is left over after deducting only the variable cost of the company. Okay so ይሄንን ማየት አለባችሁ። so ይሄ total contribution margin ነው። ይሄ total contribution margin ነው። per unit ደግሞ መስራት ከፈለግን unit contribution margin መስራት ከፈለግን ደግሞ selling price per unit minus variable cost per unit የሚለውን እንጠቀማለን ማለት ነው። so unit contribution margin is equal to price minus variable cost per unit. so contribution margin per unit equals unit selling price less unit variable cost. okay ምክንያቱም እዚህ ጋር ቶታል ሬቨኒው የተጠቀምነው okay per unit ቶታል ሬቨኒው ደግሞ ማን ይባላል? ዩኒት ሴሊንግ ፕራይስ ይባላል። እዚህ ጋር ቶታል ቫሪያብል ኮስት ነው የተጠቀምነው። እዚህ ጋር ደግሞ per unit ስለሆነ የፈለግነው ቫሪያብል ኮስት per unit እንወስዳለን ማለት ነው። okay so contribution margin total contribution margin ለምሳሌ ዩኒት ኮንትሪቢዩሽን ማርጂን ከተሰጠን በኋላ ቶታል ኮንትሪቢዩሽን ማርጂን አገኙ ከተባለ ቶታል ኮንትሪቢዩሽን ማርጂን is equal to ዩኒት ኮንትሪቢዩሽን ማርጂን multiplied by Q ማድረግ እንችላለን ማለት ነው። okay so total contribution margin is equal to contribution margin per unit times the number of units sold ማለት ነው። በዛ መንገድ መስራትም እንችላለን ማለት ነው። so contribution margin percentage የምትባል ደግሞ ሌላ በጣም ኢምፖርታንት የሆነ ተርም አለች። so contribution margin percentage is equal to unit contribution margin divided by selling price. This is very important. Contribution margin percentage is equal to unit contribution margin divided by selling price. በእያንዳንዱ ሽያጭ ውስጥ ምን ያህል ኮንትሪቢዩሽን ማርጂን አለ የሚለውን የሚነግረኝ ፐርሰንት ነው ማለት ነው። ኮንትሪቢዩሽን ማርጂን ፐርሰንቴጅ is equal to unit contribution margin divided by selling price. ዩኒት ኮንትሪቢዩሽን ማርጂን ደግሞ እንዴት ነው የምናገኘው ብለናል? selling price per unit minus variable cost አድርገን የምናገኘው ይሆናል ማለት ነው።
ሶ ቫሪያብል ኮስት ፐርሰንቴጅ የምንለው ሌላ ተርም አለ። ኢምፖርታንት የሆነ ተርም ቫሪያብል ኮስት ፐርሰንቴጅን እንዴት ነው የምንገልጸው? ኢዝ ቫሪያብል ኮስት ዩኒት ቫሪያብል ኮስት ኢን ተርምስ ኦፍ ሴሊንግ ፕራይስ ማለት ነው። ኦኬ ሶ ቫሪያብል ኮስት ፐር ዩኒት ዲቫይድድ ባይ ፒ የሚለውን ነው የምንጠቀመው ማለት ነው። ኦኬ ሶ ኮንትሪቢዩሽን ማርጂናችን እንዲጨምር ከፈለግን አንድ ካምፓኒ ኮንትሪቢዩሽን ማርጂኑ እንዲጨምር ከፈለገ ማኒፑሌት የሚያደርገው ቫሪያብል ነው ይሄኛው ቫሪያብል ኮስት አዝ ፐርሰንቴጅ ኦፍ ሴሊንግ ፕራይስ ኢዝ ቬሪ ኢምፖርታንት ቱል። ስለዚህ ይሄንን በመቀነስ ካምፓኒ ኮንትሪቢዩሽን ማርጂኑን እንዲጨምር የሚያደርግበት ቱል ነው ማለት ነው። ስለዚህ ወደ ዋናው ስንመጣ ዋናው የሲቪፒ አናሊሲስ ኮንሰፕቱ ምንድነው ብለናል? ኦኬ ሬቨኒው ማይነስ ቫሪያብል ኮስት ማይነስ ፊክስድ ኮስት ኢዝ ኢኳል ቱ ኦፕሬቲንግ ኢንከም የሚለው ነው ብለናል። ሬቨኒው ማለት ምን ማለት ነው? ሴሊንግ ፕራይስ ታይም ሴሊንግ ኳንቲቲ ማለት ነው። ቫሪያብል ኮስት ማለት ደግሞ ዩኒት ቫሪያብል ኮስት ታይምስ ኪው ማለት ነው፣ ቅድም ያነሳናቸው። ከዛ ማይነስ ፊክስድ ኮስት ስናደርገው ኦፕሬቲንግ ኢንከም ይሰጠናል ማለት ነው። ኦፕሬቲንግ ኢንከም ይሰጠናል ማለት ነው። ኦኬ ሶ ዲስ ኢዝ ክሪቲካል ፎርሙላ። እዚህ ጋር አንዴ እንትን ልበለው። ሬቨኒው ማለት ምን ማለት ነው ብለናል ቅድም? ሴሊንግ ፕራይስ ፐር ዩኒት ታይምስ ኪው ነው ብለናል። ኦኬ ኪው ሚስ ዩኒት ፕሮዲውስድ ኤንድ ሶልድ ማለት ነው። ማይነስ ቫሪያብል ኮስት ማለት ደግሞ ቪ ታይምስ ኪው ነው ብለናል። ቫሪያብል ኮስት ፐር ዩኒት ወይም ዩኒት ቫሪያብል ኮስት ታይምስ ኳንቲቲ ዩኒት ፕሮዲውስድ ኤንድ ሶልድ ኤንድ ማይነስ ፊክስድ ኮስት ስናደርግ ኦፕሬቲንግ ኢንከም ይመጣል ማለት ነው። ስለዚህ እዚህ ጋር ኦፕሬቲንግ ኢንከሙን ኮምፒውት በማድረግ ሂደት ውስጥ ይዋቸው ፊክስድ ኮስት ኮንስታንት ነው፣ ዩኒት ቫሪያብል ኮስት ኮንስታንት ነው፣ ሴሊንግ ፕራይስ ኮንስታንት ነው። ስለዚህ ብቸኛ ሊቀየር የሚችለው ነገር ማን ነው? ኳንቲቲ ነው ማለት ነው። ስለዚህ ኦፕሬቲንግ ኢንከማችንን ራሱ ሙቭ የሚያደርገው አፌክት የሚያደርገው በዚህ አሰምሽን የኳንቲቲ ሙቭመንት ይሆናል ማለት ነው። ኦኬ ሶ ዋን ኦፍ the important aspect of CVP analysis is determining the break-even point. So the break-even point is the point at which the company generates no profit and no loss. Okay, zero profit ያለበት ፖይንት ማለት ነው። ለምሳሌ በኳንቲቲ ከሆነ የምናወራው break-even point is the quantity level which results in zero profit. ምንም ትርፍም የሌለበት ክሳራም የሌለበት የምርት መጠን ነው ብሬክ ኢቭን ኳንቲቲ የምንለው ማለት ነው። ኢንተርምስ ኦፍ ኳንቲቲ ካወራን፣ ኢንተርምስ ኦፍ ሬቨኒው ካወራን ደግሞ ምን ማለት ነው? ምንም ትርፍ የሌለበት የሬቨኒው መጠን ማለት ነው። ኦኬ ሶ በሌላ ቋንቋ ትርፋችን ዜሮ የሚሆንበት ማለት ነው። ሶ አት ብሬክ ኢቭን ፖይንት our total profit will be zero. Okay so we generated revenue which is enough only to cover our total cost ማለት ነው። ቶታል ኮስታችንን ከቨር ለማድረግ በቂ የሆነ ሬቨኒው አግኝተናል። ከዛ በላይ ግን ሬቨኒው የለንም። ትርፍ ለማግኘት የሚሆን ሬቨኒው አላገኘንም ማለት ነው። so at break even point our total revenue is enough to cover our total cost but no more than that one. ያገኘነው ሬቨኒው ከቶታል ኮስታችን ጋር እኩል ነው ማለት ነው። ኦኬ ስለዚህ ምንም አይነት ትርፍም የለም ክሳራም የለም ማለት ነው። ስለዚህ በሌላ ቋንቋ ቅድም ኦፕሬቲንግ ኢንከም ማለት ምን ማለት ነው ብለናል? ኦፕሬቲንግ ኢንከም ኢዝ ኢኳል ቱ ሴልስ ማይነስ ቫሪያብል ኮስት ማይነስ ፊክስድ ኮስት ነው ብለናል አይደለ? ስለዚህ ኦፕሬቲንግ ኢንከማችን ዜሮ ነው። ኦኬ ዜሮ የሚያደርግ ፖይንት ነው ምን የሚባለው? ብሬክ ኢቭን ኳንቲቲ የሚባለው ማለት ነው። ሶ ብሬክ ኢቭን ኳንቲቲ እንዴት ነው የምንሰራው የሚለውን እኔ ብሬክ ኢቭን ፖይንት ኳንቲቲ እንዴት ነው የምንሰራው የሚለውን እኔ ሶ ምን ብለናል ቅድም? ኦኬ ምን ብለናል ቅድም? operating income is equal to okay total revenue minus total cost ብለናል። በሌላ ቋንቋ operating income is equal to okay total revenue ማለት ምን ማለት ነው ብለናል? p times q minus okay total variable cost ደግሞ ማለት variable cost per unit times q ማለት ነው ማይነስ ቶታል ፊክስድ ኮስት ነው ብለናል አይደል? ኦፕሬቲንግ ኢንከም ኢዝ ኢኳል ቱ ቶታል ሬቨኒው ማይነስ ቶታል ቫሪያብል ኮስት ማይነስ ቶታል ፊክስድ ኮስት ማለት ነው። ቶታል ሬቨኒው ማለት ፕራይስ ታይምስ ኳንቲቲ ነው። ቶታል ቫሪያብል ኮስት ማለት ደግሞ ቫሪያብል ኮስት ፐር ዩኒት ታይምስ ኳንቲቲ ነው ማለት ነው። ኦኬ ሶ እዚህ ጋር ኪው ኮመን አለኝ ማለት ነው። ሶ ኦፕሬቲንግ ኢንከማችን ዜሮ ናት። ብሬክ ኢቭን ፖይንት ዜሮ ነው ማለት ነው። ሶ ዜሮ ኢዝ ኢኳል ቱ ፒ ማይነስ ቪ ታይምስ ኪው ማለት ነው አይደል? እዚህ ጋር P minus V times Q minus total fixed cost ይሰጠኛል። So when you move this total fixed cost to this side, it will be positive አይደለ? So total fixed cost is equal to P minus V times Q ይሰጠኛል። Okay?
ስለዚህ እንዴት ነው ያመጣነው አሁን ቶታል ፊክስድ ኮስት የመጨረሻው ስቴፓችን ላይ ቶታል ፊክስድ ኮስት is equal to P minus V times Q እዚህ ጋር ነው ያቆምነው። ሶ እኛ የምንፈልገው አሁን the quantity level which results in a zero profit ነው። ዜሮ ፕሮፊት የሚያስገኝልኝ የኳንቲቲ መጠን ምን ያህል ነው የሚለውን ነው። So let's divide both sides by P minus V. So when with this formula we can have Q is equal to Q star means the quantity level which results in zero profit ማለት ነው, or the quantity level which enables the company to raise a revenue amount which is enough to cover only the total cost. total cost-ን ብቻ cover እንዲያደርግ የሚያስችል total revenue እንድናስገኝ የሚያደርገን የኳንቲቲ ሌቭል ነው. So Q star is equal to total fixed cost divided by P minus V የሚል ፎርሙላ ይሰጠኛል ማለት P minus V ማለት ደግሞ ዩኒት ኮንትሪቢዩሽን ማርጂን ነው። ስለዚህ break even quantity is equal to okay total fixed cost divided by unit contribution margin የሚለውን ይሰጠኛል ማለት ነው. Okay, so this is it. So calculation of break-even revenue is equal to fixed cost divided by contribution margin percentage. ይሄ revenue ከሆነ ነው, be careful. ቀደም ኳንቲቲ ነው የሰራነው, ኳንቲቲ ከሆነ ደግሞ እዚህ ጋር እንየው. So break-even units or quantity is equal to break-even units or quantity is equal to እዚህ ጋር ስለደረበ ነው ይቅርታ, is equal to total fixed cost divided by unit contribution margin ይሰጠናል ማለት. So in terms of quantity ነው. ምን ማለት in terms of quantity ማለት the output level or the quantity level which results on zero profit ማለት ነው. Okay, so break even quantity ወይም break even units በዚህ መንገድ መስራት እንችላለን ማለት ነው. Once we computed the break even quantity, the break even revenue is equal to break even revenue means the amount of revenue that we have to achieve in order to have a zero profit ማለት ነው. So break even revenue is equal to break even quantity times P ይሆናል ማለት ነው. So the break even quantity times P እናደርገዋለን, ወይም ደግሞ በእንደዚህ መንገድ መስራት እንችላለን. Fixed cost divided by unit contribution margin percentage. This is very important formula. In terms of revenue ከሆነ percentage ነው የምንጠቀመው. In terms of quantity ከሆነ unit contribution margin ነው የምንጠቀመው. ዩኒት ኮንትሪቢዩሽን ማርጂን ማለት ፕራይስ ማይነስ ቫሪያብል ኮስት ፐር ዩኒት ማለት ነው። ዩኒት ኮንትሪቢዩሽን ማርጂን ፐርሰንቴጅ ማለት ደግሞ ዩኒት ኮንትሪቢዩሽን ማርጂን ዲቫይድድ ባይ ሴልስ ፕራይስ የሚለውን ነው ምንሰራው ማለት ነው። ስለዚህ ሁሉ ጊዜ ብሬክ ኢቭን ፖይንት ኢን ተርምስ ኦፍ ሬቨኒው ከተጠየቃችሁ ፊክስድ ኮስትን ለዩኒት ኮንትሪቢዩሽን ማርጂን ፐርሰንቴጅ ነው የምታካፍሉት። ኢን ተርምስ ኦፍ ዩኒት ከሆነ ኢን ተርምስ ኦፍ ኳንቲቲ ከሆነ ግን ዩ ሃቭ ቱ ዲቫይድ ዘ ፊክስድ ኮስት ቱ ዩኒት ኮንትሪቢዩሽን ማርጂን ማለት ነው። ኦኬ ኤግዛምፕል እንስጥ ይሄኛውን። So, Ima Forest is considering selling a GMAT success, a test pre-book and software package for a business school admission tests at College Fair in Chicago. Ima knows that she can purchase this package from the wholesaler at $120 per package. So, she ገዝታ ነው የምትሸጠው ማለት ነው። ከሆልሴለሮቹ ገዝታ ለተማሪዎቹ ነው የምትሸጠው። So, ከሆልሴለር የምትገዛበት ዋጋ 120 ነው። ምትገዛበት ዋጋ ማለት ቫሪያብል ኮስት ነው ማለት ነው። ያንዱ ቫሪያብል ኮስት፣ ምክንያቱም ቫሪያብል ኮስት ማለት ምን ማለት ኮስት ነው ብለናል ባለፈው ዲስከሽናችን። ቫሪያብል ኮስት is the cost which increases as the cost driver increases። ስለዚህ ኳንቲቲው በጨመረ ቁጥር ሁሉ የሚጨምር ኮስት ቫሪያብል ኮስት ነው ብለናል። ስለዚህ ሁለት ሲገዙ 240 ይሆናል፣ ሶስት ሲገዙ 360 ይሆናል፣ 360 ብር ይሆናል። ስለዚህ ቫሪያብል ኮስት ነው፣ ቫሪ የሚያደርግ ኮስት ነው ማለት ነው። ኦኬ፣ ስለዚህ እችኛዋ ቫሪያብል ኮስት ፐር ዩኒቱ 120 ነው ይለናል። She also notes that she must pay $2,000 to the organizers for rental at the fair. Rent ለማድረግ ለመከራየት 2000 መክፈል አለባት ነው የሚለን። Okay? For booze rental at the fair, she has to pay $2,000. So the rental expense ደግሞ ምንድነው ብለናል? Fixed cost ነው። So total fixed cost of the period is $2,000 ነው ይለናል። Okay? Ima predict that she can charge a price of $200 per package for GMAT success. ስለዚህ አንዱ ፓኬጅ መሸጫ ዋጋዋ 200 ነው ይለናል። So this is the given. Okay, this is the given. Variable cost per unit is 120 per package. Variable cost 120 ነው። መሸጫ ዋጋ 200 ነው። ፊክስድ ኮስቱ ደግሞ 2000 ነው። በሌላ ቋንቋ እዚህ ጋር ዩኒት ኮንትሪቢዩሽን ማርጂኑ ስንት ነው ማለት ነው? 80 ነው።
200 ብር ነው የሸጥ ነው ወይም እንሸጠዋለን ብለን ኤክስፔክት የምናደርገው ከ200 ውስጥ 120 ኦልሬዲ ቫሪያብል ኮስት ነው። ለቫሪያብል ኮስት መጽሐፉን ለመግዛት ወይም ፓኬጁን ለመግዛት ያወጣ ነው ወጪ ነው። ኦኬ ስለዚህ ኮንትሪቢሽን ማርጂን ፊክስድ ኮስታችንና ትርፋችንን ከቨር ለማድረግ የቀረን ፐር ዩኒት ኮንትሪቢሽን ማርጂን 80 ነው ማለት ነው። ኦኬ ሶ ዲስ ኢዝ ኢት። ሶ ዘ ኳስችን ኢዝ ምንድነው የሚለው ጥያቄው ካልኩሌት ዘ ብሬክ ኢቭን ኳንቲቲ ኤንድ ኦልሶ ዘ ብሬክ ኢቭን revenue for this person ነው የሚለን። ሶ እንዴት አድርገን ነው የምንሰራው? ሶ ብሬክ ኢቭን ኳንቲቲ the break even quantity is equal to fixed cost divided by unit contribution margin. So the fixed cost is 2000, the unit contribution margin is 200 ሲቀነስ 120 80 ይሆናል ማለት ነው። So this is the break even quantity 25 units። ስለዚህ ምን ማለት ነው? This girl need to sell 25 packages in order to avoid loss ማለት ነው። ክሳራ ለማስወገድ ብሬክ ኢቭን ላይ ለመሆን 25 ዩኒት ኦፍ ፓኬጅ መሸጥ አለባት ማለት ነው። ወይም በሌላ ቋንቋ ስንተረጉመው when this girl sells 25 units of package she can get a zero profit ነው። ክሳራም የለባትም ትርፍም የለባትም ማለት ነው። ከ25 ዩኒት በላይ ከሸጠች ትርፍ ውስጥ ትገባለች ማለት ነው። ከ25 ዩኒት በታች ከሸጠች ደግሞ ሎስ ውስጥ ትገባለች ማለት ነው። ስለዚህ በሌላ ቋንቋ ምን ማለት እንችላለን? she needs to sell 25 packages in order to avoid loss። ሎስን አቮይድ ለማድረግ ከፈለገች ከ25 ዩኒት በላይ ፓኬጅ መሸጥ መቻል አለባት የሚለውን ይነግረናል። in terms of revenue ከሆነ we have to use fixed cost divided by contribution margin percentage. Okay, fixed cost divided by contribution margin percentage. Contribution margin percentage እንዴት ነው የምንሰራው? ቅድም እንዳወራ ነው ዩኒት ኮንትሪቢሽን ማርጂን ዲቫይደድ ባይ ዩኒት ሴሊንግ ፕራይስ አድርገን ነው የምናወጣው። ዩኒት ኮንትሪቢሽን ማርጂናችን 80 ነበረ። የአንዱ ፓኬጅ መሸጫ ዋጋው 200 ነበረ። ስለዚህ ኮንትሪቢሽን ማርጂኑ ስንት ነው ማለት ነው? 40% ነው። የሴሊንግ ፕራይሱ 40% ኮንትሪቢሽን ማርጂን ነው። በሌላ ቋንቋ 100 ብር ስንሸጥ 40 ብር ኮንትሪቢሽን ማርጂን አለው ማለት ነው። 200 ብር ስንሸጥ 80 ብር አለው ማለት ነው። ኦኬ እንደዛ እያለ የሚቀጥል ነው ማለት ነው። 300 ስንሸጥ 120 እያለ የሚቀጥል ነው ማለት ነው። አይ ሚን 100 እያለ የሚቀጥል ነው። ሶ ኮንትሪቢሽን ማርጂኑ ይሄ ነው ማለት ነው። 40% ኮንትሪቢሽን ማርጂን ነው ፐርሰንቴጅ ነው። ሶ when we talk about break even revenue we can calculate it by using two ways። በሁለት መንገድ መስራት እንችላለን። የመጀመሪያው break even revenue is equal to in terms of revenue is equal to the break even quantity multiplied by selling price. ሶ ብሬክ ኢቭን ኳንቲቲው 25 ዩኒት ነው ሲባዛ የአንዱ መሸጫ ዋጋ 2000 ነው። ስለዚህ በብር ከሆነ የተጠየቀው የብሬክ ኢቭን ፖይንቱ ወይም በዶላር ከሆነ 25 ሲባዛ 2000 ይመጣል ማለት ነው። አይ ቲንክ 50,000 አካባቢ ይመጣል ማለት ነው። ወይም በሌላኛው መንገድ ደግሞ በዚህ መንገድ መስራት እንችላለን። ፊክስድ ኮስት ዲቫይድድ ባይ ኮንትሪቢሽን ማርጂን ፐርሰንቴጅ በሚለው መስራት እንችላለን ማለት ነው። ሶ which is this one? So break even is equal to fixed cost divided by contribution margin percentage 2000 ሲካፈል 0.4 which will give us 5000 ይሰጠናል ማለት ነው። በዛኛውም ብሰሩ ኦኬ በዛኛውም 25 ዩኒት ሲባዛ 2000 በሚለውም ብሰሩ አይ ሚን 25 ዩኒት ያው አንዱ ዋጋ 200 ነው 2000 ነው። where is it? sorry 200 ነው። ሶ በሁለት መንገድ መስራት እንችላለን ብለና ቀደም break even revenue is equal to break even quantity which is 25 ሲባዛ የአንዱ መሸጫ ዋጋ 200 ነው። so which is 5000 ይሰጠናል break even revenue። ወይም ደግሞ break even revenue is equal to fixed cost okay fixed cost divided by contribution margin percentage በሚለውም መስራት እንችላለን ማለት ነው። either way. So graphically this is very important to understand the break even point. ስለዚህ የቅድሙን ኬዝ በግራፍ ብናየው እዚህ ጋር ይታያቸዋል። ሬቨኒው ግራፍ ነው ይሄኛው። የሬቨኒው ግራፋችን በደንብ ይዩት። ከኦሪጂን ነው የሚነሳው። ከኦሪጂን ይነሳና ስትሬት የሆነ ላይን ነው የሚሄደው ማለት ነው። this is the revenue graph። ለምንድን ነው ከኦሪጂን የሚነሳው? ምንም ነገር ካልሸጠን ምንም አይነት ሬቨኒው ስለማይኖር total revenue is equal to P times Q ነው። ኦኬ ሶ ቶታል ሬቨኒው ግራፍ ስንሰራ ጊዜ በፒ እና በቶታል ሬቨኒው እና በኪው መካከል ያለውን ሪሌሽንሺፕ ነው የምናጠናው። ሶ this line is the total revenue line, this line is the total quantity line። ስለዚህ ኳንቲቲያችን ዜሮ ሲሆን ቶታል ሬቨኒዋችንም ዜሮ ነው የሚሆነው። ምንም ካልተመረተ ምንም አይነት ሬቨኒው ስለማይኖርም ከኦሪጂን ይነሳና ስትሬት ላይን ይሄዳል ማለት ነው ቶታል ሬቨኒዋችን። ለዛ ነው ቅድም ሊኒየር ፈንክሽን ናቸው ወይም ሊኒየር ሪሌሽንሺፕ አላቸው ያልነው ቶታል ሬቨኒው እና ኳንቲቲ። ስለዚህ ዜሮ ሲሆን ዜሮ ነው። ከዛ በኋላ ከዜሮ ይነሳና ስትሬት ላይን ይሄዳል ማለት ነው። ቶታል ኮስት ግራፍ ግን ከዜሮ ሊነሳ አይችልም። የሚነሳው ከፊክስድ ኮስት ላይ ነው። ምክንያቱም ፊክስድ ኮስት cannot be avoided even the number of output is zero። ዜሮ ቢሆንም የቤት ክራያችሁን አልከፍልም ማለት አላመረትኩምና የቤት ክራይ አልከፍልም ማለት አትችሉም። አላመረትኩምና የሰራተኛ ደሞዝ አልከፍልም ማለት አትችሉም። because this is a committed fixed cost ስለሆነ ማለት ነው። ስለዚህ ሁልጊዜ ቶታል ኮስት ግራፋችን የሚነሳው ከፊክስድ ኮስት ነው።
የሚነሳው። ከፊክስድ ኮስት ይነሳና ስትሬት ላይን ይሄድላቸዋል ማለት ነው። እንደዚህ ስትሬት ላይን ይሄዳል። ለዛ ነው ቅድምም ያልነው በኳንቲቲ እና በቶታል ኮስት መካከል ያለው ሪሌሽንሺፕም ሊነር ነው ያልነው ማለት ነው። ናው ሉክ ዲስ ፖይንት ክሮስ ሴክሽን የሚተላለፉበት መስመር ላይ ይዩት። አት ዲስ ፖይንት ቶታል ሬቨኒው and total costs are equal. So the quantity level which brings total cost and revenue to equal is known as break-even quantity ይባላል, which is 25 ቅድም በሰራ ነው። 25 የዓመት ጊዜ ቶታል ኮስታችንና ቶታል ሬቨኒዋችን እኩል ይሆናሉ ማለት ነው። ስንት ነው የሚሆኑት? ቶታል ኮስታችንና ቶታል ሬቨኒዋችን ስንት ይሆናሉ? 5000 ይሆናሉ ማለት ነው። ቅድም እንዳየ ነው the break-even quantity, the break-even revenue። ስለዚህ በሌላ ቋንቋ የቶታል ኮስታችንና ቶታል ሬቨኒዋችን ስንት ይሆናሉ? 5000 ይሆናሉ። 5000 ሲቀነስ 5000 ፕሮፊታችን 0 ይሆናል ማለት ነው። this is break-even point. If the company sells below 25 units ከ25 ዩኒት በታች ከሆነ የሚሸጠው በዛ ሰዓት ላይ የኮስት ላይናችን ከሬቨኒው ላይናችን በላይ ነው የሚሆነው። ቶታል ኮስት ኢዝ ግሬተር ዛን ቶታል ሬቨኒው ይሆናል ማለት ነው በሌላ ቋንቋ። ሎስ ይገጥመናል ማለት ነው። ኦፕሬቲንግ ሎስ ይገጥመናል ማለት ነው። ከ25 በኋላ ግን ከብሬክ ኢቭን ኳንቲቲ በኋላ ግን የቶታል ሬቨኒው ግራፍ ላይን ከቶታል ኮስት ላይን ግራፍ ላይን በላይ ነው የሚሆነው። በሌላ ቋንቋ ቶታል ሬቨኒዋችን ከቶታል ኮስታችን በላይ ይሆናል። ሆነ ማለት ደግሞ ትርፍ እናገኛለን ማለት ነው። the company needs to produce at least 25 units to avoid loss. If a company, if the person able to sell 25 units of package and above ከዛ በላይ ከሆነ ትርፍ ታገኛለች። ከዛ በታች ከሆነ ሎስ ይሆናል። 25 ዩኒትስ ኦፍ ፓኬጅ ከሸጠች ግን ብሬክ ኢቭን ይሆናል ማለት ነው። ኦኬ ብሬክ ኢቭን ይሆናል። እዚህ ጋር ይታያቸዋል። ፊክስድ ኮስት ላይን ስትሬት ላይን ነው ሁልጊዜ ኳንቲቲው ቢጨምርም አይጨምርም ማለት ነው። ዲስ ላይን ኢዝ ፊክስድ ኮስት ላይን። ቫሪያብል ኮስት ላይናችን ግን ምን እያደረገ ነው የሚሄደው? እየጨመረ ነው የሚሄደው ማለት ነው። ኳንቲቲያችን በጨመረ ቁጥር ሁሉ ቫሪያብል ኮስታችን እየጨመረ ይሄዳል ማለት ነው። በኮስት ግራፍና እዚህ ጋር በኮስት ግራፍና በሬቨኒው ግራፍ መካከል ያለው ኦፕሬቲንግ ኢንከም ይባላል። ኢት ካን ቢ ሎስ ሊሆን ይችላል። ወደ ታች ከብሬክ ኢቭን ፖይንት በታች ከሆነ ሎስ ይሆናል። ከብሬክ ኢቭን ፖይንት በላይ ከሆነ ደግሞ ሬቨኒው ይሆናል ማለት ነው። ዲስ ኢዝ አ ግራፍ